የፓወር ኬብሉን እንደዚህ ሰካለሁ። ከዛ በኋላ የዲጎዚንግ ኮይሉን ከቫራስተር ወይም ደግሞ ከትራንስሚተሩ ጎን መሆኑን በቼክ በማድረግ እንደዚሁ እንሰካለን ማለት ነው። ከዛ በኋላ ደግሞ የምታዩኝ የፍሮንት ወይም ደግሞ የሴንሰር እና የኤልኢዲ ኢንዲኬተር ሪሞት ሴንሰር ኢንፍራድ ሴንስ የሚያደርግበት ወይም ሪሞቱና ቴሌቪዥናችን የሚገናኝበትን እንደዛ እንሰካለን። ሰላም ሰላም፣ ጤና ይስጥልን ውዴኛ የኢሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት በምስሉ ላይ እንደምታዩት የ21 ኢንች ሱፐር ፋይን ቴሌቪዥን እንደዚህ ሆሪዞንታሊ አስምሮ ሲቆም እንዴት አድርገን በቀላሉ እንደምናስተካክል ነው ማሳያችሁ። ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ቤተሰብ የሆናችሁ ካላችሁ ቪዲዮውን ላይክ በማድረግ ጀምሩ። ላልደረሳቸው ሼር በማድረግ አድርሱልኝ። አሁን ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። ልክ እንደምታዩት ይሄ ምስል ወይም እንደዚህ በሚሆንበት ጊዜ አንደኛ የሆሪዞንታል አይሲ ይሄ ለዚህ ችግር ቅድሚያ ተጠያቂ ነው። ሁለተኛ ደግሞ ከቮልት ማይደርሰው ከሆነ ይሄ አይሲ በተመሳሳይ፣ ሶስተኛ ደግሞ የሆሪዞንታል ዮክ ኮይልም ይሄን አይነት ችግር ያሳያል ማለት ነው። ካፓስተር ኤሌክትሮላይቲክ ካፓስተሮችም እንደዚሁ በሆሪዞንታል አይሲ አካባቢ ያሉትም ይሄን አይነት ችግር ያመጣሉ ማለት ነው። ምን እናደርጋለን? ልክ እንደምታዩኝ ቲቪውን እንደዚህ እፈታለሁ። ሰዓት ጊዜ ለመቆጠብ ብዬ አፍጥኛዋለሁ እዚህ ጋር ቪዲዮውን። ኦኬ ልክ እንደምታዩት የሱፐር ፋይን 21 ኢንች ቴሌቪዥን ከፈታን በኋላ ውስጥ ገጽታው ይሄን ይመስላል። እንደዚህ ቴሌቪዥን ከፈታን በኋላ የሜን ካፓስተሩና ስክሪን ላይ ያለውን የተጠራቀመ ቮልት ዲስቻርጅ ማድረጋችንን እንዳንረሳ ልብ በሉ። ሁልጊዜ ይሄ የመጀመሪያ ስራችን ነው። ምክንያቱም ለራሳችን ወይም ለጤናችን በጣም ጎጂ ቦታ ስለሆነ አደገኛ ቦታ ስለሆነ እነዚህ ቦታዎችን ዲስቻርጅ ማድረጋችን እንዳንረሳ። ያን ካረግን በኋላ እንደዚህ እያንዳንዱ ፓርቶች እንነቃቅላለን ማለት ነው። አይው ስፒከር ነው ቦታዎችን እየለየን ምንነቅላቸውን የፕለጊን እንትኖች ዋይሮች እየለየን እያንዳንዱ መንቀልና ከዛ በኋላ ዲስቻርጅ ካደረግን በኋላ እያንዳንዱን ኤሌመንት ቪዥዋሊ በአይን ማየት ማለት ነው። የተቃጠለ ሊኖር ይችላል፣ ያበጠ ካፓሲተር ሊኖር ይችላል፣ የፈነዳ ወይም ደግሞ ክራክ ያደረገ አይሲ ሊኖር ይችላል። ሁሉንም ፓርቶች መጀመሪያ የምናደርገው ምንድነው እንደዚህ ልክ እኔ እንደምታዩኝ ቪዥዋሊ ሁሉንም ስድስቱንም የቴሌቪዥን ፓርቶች ሙሉ በሙሉ በሚገባ ቼክ አደርጋለሁ ማለት ነው። ልክ እንደምታዩኝ እናንተም እንደኔ መጀመሪያ ይሄን አድርጉ። ይሄን ቼክ ካደረግን በኋላ ይሄ በጥቁር መስመር የተከበበው ልክ እንደምታዩት ይሄ ፓወር ሳፕላይ ሴክሽን ይባላል። ምክንያቱም የሆሪዞንታል መስመር ወይም የሆሪዞንታል ሴክሽን የትኛው ነው ብለን ለመለየት ወይም ደግሞ ዲፍሌክሽን ሴክሽን በሁለት ተከፍሎ የቨርቲካል እና የሆሪዞንታል መሆኑን ለመለየት መጀመሪያ የትኛው ፓርት እና የትኛው ፓርት የሚለውን መለየት አለብን። ልክ እንደምታዩት ይሄ ከቾፐር የሚወጣው ሰከንዳሪ ሬክቲፋየር ዳዮድ ይባላል። ሙሉ በሙሉ ዳይሬክት ከረንት ለእያንዳንዱ የቴሌቪዥናችን ፓርት የሚመግብልን ማለት ነው። ስለዚህ አሁን እንደምታዩት የሆሪዞንታል ወይም ዲፍሌክሽን ኮይል የሚባለው በሁለት ይከፈላል፣ ቨርቲካል እና ሆሪዞንታል። የሆሪዞንታል አይሲ 7 እግር አለው። እንደምታዩት አሁን እያከበብኩት ያለው ቋሚ 7 እግር ነው ያለው ስብጥር ሆኖ እና 78040፣ 78041፣ 78045 ወይም ደግሞ 9293 እነዚህና መሰል አይሲዎች ሊሆኑ ይችላሉ። ይሄ የአይሲው ቁጥር ነው። ብዙ ጊዜ 7 እግር ነው። ቋሚም ይኖራል እንደየ ብራንዱ አይነት። ዞሮ ዞሮ ግን ይሄ አይሲ ያለበት አካባቢ የሆሪዞንታል መስመር ይባላል ማለት ነው፣ ወይም ደግሞ ሆሪዞንታል ሴክሽን ይባላል። ቨርቲካል ሴክሽን የሚባለው ደግሞ 2499 እና ተመሳሳይ ትራንዚስተሮችን የያዘ ሴራሚክ ካፓሲተር እነዛ ያለበት ማለት ነው። ወይም ደግሞ ይሄ ትልቁ ሂት ሲንከር ያለበት መስመር በሙሉ የዲፍሌክሽን ኮይል ተብሎ በሆሪዞንታልና በቨርቲካል ይከፈላል ማለት ነው። አሁን ወደ ጉዳያችን ስንሄድ ምንድነው የመጀመሪያ የምናደርገው እንዳየዋችሁ ቪዥዋሊ ቼክ አረግን፣ ቮልት መግባቱንም ቼክ እናደርጋለን። ከዛ በኋላ የሆሪዞንታል አይሲውን ልክ አሁን በቀስት የሚጠቁመው እሱን እንቀይራለን ማለት ልክ እንደምታዩኝ እየፈታሁት ነው።
አያችሁት? ይሄ ነው የቨርቲካል አይሲ ማለት። ይህን በጥንቃቄ ሰከር የሞቀ ወይም ደግሞ ሶኬት ውስጥ የተሰካ ሶልደሪንግ አይረን ወይም ደግሞ ካውያ የምንለው፣ ከዛ ደግሞ ሊድ ያስፈልጋል። ሶስቱ ነገሮች ያስፈልጉናል። በእነዚህን መሳሪያዎች በመጠቀም ከቦርዱ ላይ እንደምታዩኝ እኔ እንደማደርገው እናንተም ማንሳት ትችላላችሁ ማለት ነው። እዚህ ጋር የቪዲዮ ፍጥነቱን ትንሽ ጨመር አድርጌዋለሁ፣ ምክንያቱም ለማንሳት ብዙ የምናየው ነገር ያለ ብዬ ስለማላስብ። ይኸው ልክ እንደምታዩኝ እንደዚህ እያንዳንዱ ፓርቶች በጥንቃቄ ከኢንታየር ቦርዱ ላይ እንዳይጎዳ ወይም ደግሞ ኢንታየር ቦርዱ እንዳይልላጥ በጥንቃቄ ማለት ነው፣ ሴፍቲ ነው የጠበቀ ሊድ በመጨመር በቀላሉ እንደዚህ ልክ እንደምታዩኝ አነሳለሁ ማለት ነው። ብዙ ጊዜ ስንሰራ የተጋጋጠ ወይም የተለላጠ አይነት ስራ ባንሰራ መልካም ነው። ምክንያቱም ማን የሰራውም ሌላ ባለሙያ ሲያየው ማን የሰራውም ነገር ሊኖር ስለሚችል ቢያንስ ጥራት ያለው በጥንቃቄ ሴፍቲ ያለው ስራ ብንሰራ መልካም ነው። ካያችሁት አሁን ሌላ ቦታ የታየ እንትን ነው፣ ግን በጥንቃቄ አይነት ነገር ብንሰራ መልካም ነው ለማለት ፈልጌ ነው። እንደዚህ 7 እግሮችን ከሜን ቦርዱ ላይ ልክ እንደምታዩኝ ካውያና ሰከር በመጠቀም እንደዚህ ካነሳ በኋላ አሁን በሚገባ የሆሪዞንታል አይሲውን አንስቻለሁ ማለት ነው። ይሄ 78040፣ 78041፣ 78045 እነዚህ አይሲዎች ይገጥሙታል። የእነዚህ ልዩነታቸው እያንዳንዳቸው የአምፒር ነው። 7840 0.5 ነው። 041 1 አምፒር ነው። 045 1.5 ኦር 2.5 አምፒር ነው። ስለዚህ የአምፒራቸው ልዩነት እንጂ ሁሉም ኮምፓቲብል ናቸው። ከሶስቱ አንዱን መግጠም ትችላላችሁ ማለት ነው። ስለዚህ ከሶስቱ አንዱን የምታገኙት ሁሉ ብትገጥሙት በቀላሉ ይሰራላችኋል። ግን ብዙ ጊዜ የሚመከረው በቁጥሩ ቢገጠም ሪኮማንድ ይደረጋል። ከሌለ ካጣችሁ ለምሳሌ 78040 ኑሯችሁ የአይሲው ወይም የሚደረግለት 78041 ከሆነ በ78041 ቦታ ላይ 78040ውን ብታደርጉት ይሰራል ማለት ነው። ስለዚህ እነዚህ ስክሪኑ ላይ አሁን ሊስት ያደረጓቸው አይሲዎች ወይም ደግሞ የሆሪዞንታል አይሲዎች ኮምፓቲብል ናቸው ማለት ነው። ስለዚህ ከሶስቱ አንዱን የፈለጋችሁትን መጠቀም ትችላላችሁ ማለት ነው። አሁን እንደምታዩኝ አይሲውን ከነቀልኩ በኋላ በጥንቃቄ እያንዳንዱን የቦርድ መስመሮች ይኸው የተለላጠ ምናምን ካለ በጥንቃቄ መስመሪዎችን ጠብቀን እናጸዳዳለን ማለት ነው። ምክንያቱም አዲሱን አይሲ ልናስገባ ስለሆነ እዩት። እኔ 78040 አለኝ በተመሳሳዩ ነው፣ ግን ችግር የለም ያልኳችሁን ኮምፓቲብል የሆነውን ብትገጥሙት በቃ ስለሚሰራ 100% እርግጠኛ ስለሆነ ነው የምነግራችሁ። ስለዚህ አሁን በተመሳሳዩ እንተካለን ማለት ነው። ልክ እንደምታዩ እቺ 7 እግር ነው፣ በጎን 4 በጎን 3 ነው ያለው የዚህ አይሲ። ስለዚህ ይሄን አይሲ እንቀይራለን ማለት ነው። ይሄ የተቃጠለው ነው። ብዙ ጊዜ አይሲ በኖርማል በዲጂታል መልቲሜትር አንለካም። እያንዳንዱ ዙሪያ ያሉ ፓርቶችን፣ ካፓሲተሮችን፣ ሬዚስተሮችን በመለካት እነሱ ጋር ሾርት ካለ ያ ሾርት ወደ አይሲው የሚገባ ከሆነ በቀላሉ በእንደዚህ አይነት ትራኪንግ ሲስተም መለየት እንችላለን። ከዛ ውጭ ግን አይሲ በዲጂታል መልቲሜትር አይለካም። አሊያ ደግሞ ቮልት ሳይገባ ሲቀር ኖርማሊ ከቾፐር ትራንስፈርመር የሚወጣው ከ13 እስከ 26 እስከ 30 ድረስ እንደየኢንቹ ይለያያል። ቮልት ወደ ሆሪዞንታል አይሲ የሚደርሰው ቮልት እንትን ማይል ከሆነ የማይገባለት ለአይሲው ማይደርስ ከሆነ አይሲው ተፈላጊውን የቴሌቪዥን ስራ አይሰራም ማለት ነው። ልክ እንደምታዩኝ አዲሱን አይሲ በእንደዚህ 7ቱንም እግሮች ወደ ውስጥ በትክክል መግባታቸውን ጠብቄ ካስገባው በኋላ የፈታሁትን የብሎን ማሰሪያ መልሼ አስርለታለሁ ማለት ነው። በደንብ ጥብቅ እስኪል፣ ምክንያቱም እዚህ የምታዩት የተጋደመው አልሙኒየም አለ፣ ሂት ሲንከር ነው። ቀጥ ብሎ እንትን ያለ የሚያያይዘው ሁለቱን የሆሪዞንታል እና ቨርቲካል ሴክሽን በአንድ ላይ አጣምሮ የሚይዘው ሂት ሲንከር ነው። ምክንያቱም አይሲውን ስንገጥም ሂት ሲንከሩን በደንብ ጥብቅ አድርገን ማሰራችን እንዳንረሳለን። ምክንያቱም
በሚሞቅበት ጊዜ ሙቀቱን ወደ አልሙኒየም ብረቱ በመውሰድ ሂቱን አብዞርብ ያደርግለታል ማለት ነው። በዛን ጊዜ ራሱ እዚህ ሰርቫይቭ እንዲያደርግ ስለሚያደርግ ሁል ጊዜ እንደዚህ ጥብቅ አድርገን እንዳያችሁኝ ማሰራችን እንዳንረሳ። እንደዚህ ካሰርን በኋላ እግሮቹን 7ቱንም እግሮች በሚገባ ቦታቸውን ጠብቀን ኮንታክት ሳነሳ እንዳይሆኑ ጥንቃቄ በማድረግ ሊድ እንቀባቸዋለን ማለት ነው። ልክ እንደምታዩኝ 7ቱንም እግሮች በሚገባ ኮኔክት እናደርጋለን ማለት ነው። አያችሁት? ሊድ እየጨመር በተገቢው አቅጣጫ አሁን እንዴት እንደማደርገው አያችሁት? አሁን ሁሉንም እግሮች ወይም ክራክ የሆነ ወይም ደግሞ የተቆረጠ መስመር ካለ ወይም ደግሞ የተከፈተ ኦፕን የሆነ መስመር ካለ በዲጂታል መልቲሜትራችን እየለካን መስመሮችን ሙሉ በሙሉ ወይም ደግሞ በተገቢው ቦታ መገናኘታቸውን ቼክ ማድረጋችን ጊዜ መርሳት የለብንም። አያችሁት? ልክ ከኖርማል አሁን በፊት ከነበረው አይሲ ወይም ደግሞ ከሌሎች የቦርድ እግሮቹ በጣም የረዘመ ከሆነ በሳይድ ከተር በመጠቀም እያንዳንዶቹ እግሮች ልክ እንደምታይ ከትከት አድርገን ማሳጠር እንችላለን። ምክንያቱም ከሊድ ከቀባ ነው በላይ ስለሆነ ከጀርባ ሌላ እንትን ችግር እንዳያመጣ። አያችሁት? ልክ እንደዚህ ከታውት እናደርጋቸዋለን ማለት ነው። ሁሉንም ሳይድ ከተር ፔንሳ በመጠቀም መጀመሪያ ሊዱን እንቀባለን። ምክንያቱም በትክክል ከቦርዱ ጋር መገናኘቱን ካረጋገጥን በኋላ ነው ይሄን ነገር ልናረግ የምንችለው ማለት ነው። አሁን እንደዚህ ካረግ በኋላ እዩት። ቲነር በመቀባት ይሄ ቲነር ይባላል። የትኛውም የገበያ ወይም ደግሞ የህንፃ መሳሪያ መሸጫ ኤሌክትሮኒክስ እቃዎች ስፔር ፓርት መሸጫ ታገኙታላችሁ። ክሊነር ነው። ይሄው ቲነሩን በመቀባት ያልተገናኘ ቦርድ ወይም ደግሞ ከአይሲዩ ጋር ያልበየድ ነው ወይም ደግሞ ስናነሳ ክራክ ያደረገብን መስመር ካለ ለመለየት በደንብ ጽድት አድርጎ ለማሳየት እንደምታዩት የሚረዳ ክሊነር ነው። ለሞባይል መስሪያ የሚያገለግላል ይሄ ክሊነር። ስለዚህ በዚህ ክሊነር እንደዚህ እንደምታዩት ጽድት አድርጌ አሁን እንደምታዩት ያትችኛዋ መስመር ያልተገናኘች ከአይሲዩ ጋር ትታየኛለች። አይ ሆፕ ካሜራው ላይ ታዩታላችሁ ብዬ ተስፋ አለኝ። እሷን መስመር በሚገባ ማገናኘት። ምክንያቱም ይሄ መስመር አልተገናኘም ማለት የሆሪዞንታል አይሲዩ ሙሉ በሙሉ ስራ እየሰራ ነው ማለት አይቻልም ማለት ነው። ስለዚህ እንደምታዩኝ እንዳያደርግና ጃምፐር በመጠቀም ሉዝ ወይም ደግሞ ክራክ የሆነውን መስመር እናገናኛለን ማለት ነው። አያችሁት? ያን ከለቀቀችበት ትራክ በማድረግ አገናኝና ናይፍ የሚባል አለ ወይም ደግሞ የከተር ናይፍ ከተር የሚባል የከተር ታይፕ ነው። በሱንኛው ከት እናደርጋለን ማለት ነው። በትክክል እንዲ ጃምፐራችንን ካገናኘን በኋላ አያችሁት? ይሄንም ቱል የትኛውን ቦታ ማግኘት ትችላላችሁ። ናይፍ ወይ ደግሞ ከተር ብትሏቸው የትም ቦታ ማግኘት ስለምትችሉ እሱንም እንደዚሁ መግዛት ያስፈልጋል ብዬ አስባለሁ። ከዛ በኋላ ምንድነው ሙሉ በሙሉ 7ቱም እግሮች ከቦርዱ ጋር መገናኘታቸውን ለማረጋገጥ ዲጂታል መልቲሜትር በመጠቀም የዲጂታል መልቲሜትሩን ሰሌክተር ወደ ዳይዮድ ወይም ደግሞ ወደ ይሄ ምንድነው ወደ ኮንቲኒቲ ወይም ሪዲንግ ቫልዩ በመቀየር እያንዳንዱን የሆሪዞንታል አይሲ እግሮቹን ከቦርዱ ጋር መገናኘታቸውን ልክ እንደምታዩኝ ቼክ አድርጋለሁ ማለት ነው። 7ቱንም እግሮች ከሜን ቦርዱ ጋር በትክክል ኮኔክት መሆናቸውን ልክ እንደምታዩኝ ቼክ አድርጋለሁ። ምክንያቱም የሰራነው ወይም ደግሞ እየሰራን ያለውን ስራ ሞር ፐርፌክት ነው ብለን በራሳችን ኮንፊደንስ ለማየው የቮልት መስመሮችን ዳይዮዶቹን ሳይቀር ሙሉ በሙሉ ልክ እንደምታይ ከቾፐር እንደወጣ ያለው ሁሉ ቼክ አደርጋለሁ። እናንተም እንደኔ ቼክ ማድረጋችሁ እንዳትረሱ። ፐርፌክት በቃ 7ቱም እግሮች በትክክል ኮኔክት ሆነዋል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ልክ እንደምታዩኝ የነቃቀልኋቸውን እያንዳንዱን ፕለጊን መስመሮች በሚገባ ኮኔክት አድርግና ለምሳሌ ፓወር ኬብል ነው። ፓወር ኬብል እንዳይጠፋ ነው ኤንና አያችሁት? ኤንና ኤል የሚል ጽሑፍ አለው። አንዳንዶቹ የሌላቸው አሉ። አሊያ ግን ቀድመን ስንነቅል የት ላይ እንደነቀል ነው እያንዳንዱን ቦታ በመለካት በመለየት እንትን ማለት እንችላለን ማለት ነው። አሁን የዚህኛው
ፓወር ኬብሉ ኖርማል ከፓወር ኬብሉ ላይ ይኸው ፓወር ኬብል ኤን እና ኤል የሚላለው ለምሳሌ የዚህ የሱፐር ፋይን የሌሎች አንዳንዶቹ ላይኖራቸው ይችላል። ብዙ ግን ምን ለይበት ምንድነው የፓወር ኬብል መሰኪያው ከፊውዝ ጥግ መሆኑ ወይም ደግሞ ከፊውዝ ጎን መሆኑን እንዳንረሳ። ልክ የፓወር ኬብሉን እንደዚህ ሰካለሁ። ከዛ በኋላ የዲጎዚንግ ኮይሉን ከቫራስተር ወይም ደግሞ ከትራንስሚተሯ ጎን መሆኑን በቼክ በማድረግ እንደዚሁ እንሰካለን ማለት ነው። ከዛ በኋላ ደግሞ የምታይ የፍሮንት ወይም ደግሞ የሴንሰር እና የኤልኢዲ ኢንዲኬተር ሪሞት ሴንሰር ኢንፍራድ ሴንስ የሚያደርግበት ወይም ሪሞቱና ቴሌቪዥናችን የሚገናኝበትን እንደዛ እንሰካለን። ከዛ ምንድነው ሁለቱ የግራና የቀኝ ስፒከሮች ከስፒከር ወይም ከሳውንድ አይሲ ጎን መሆኑን መሰኪያው ሁልጊዜ ሳውንድ አይሲ ጎን ላይ መሆኑን እንዳንረሳ። ስለዚህ ሁለቱንም የስፒከር መስመሮች እንደምታዩኝ ኮኔክት አደርጋለሁ ማለት ነው። የስፒከር መስመር ወይም ደግሞ ስፒከር የሚሰካው ከፓወር አይሲ ማነው ከሳውንድ አይሲ ጎን ነው ያለው ሁልጊዜ። ምክንያቱም የሚወጣው የስፒከር ድምጽ የሚወጣው ከሳውንድ አይሲ ላይ ስለሆነ ማለት ነው። የኤሌክትሪካል ሲግናልን ወደ ሳውንድ ሲግናል የሚቀይርልን ስፒከር ይባላል በዚህ አጋጣሚ። ከዛ የኤቪ ኢንፑት ኬብላችን እንሰካለን። እንደምታዩኝ እያንዳንዱን ፍለጊን የነቃቀልናቸውን ዋየሮችን በሙሉ እንዲህ በተገቢ ሁኔታ ሰካነ። ከዚህ በኋላ ምንድነው የምናደርገው? ቼክ እናደርጋለን ቴሌቪዥናችን ማለት ነው። ኦኬ ፓወር እንሰጥና እንደዚህ እናስነሳለን። ዋው አሜዚንግ! ፐርፌክት በሚገባ ስራችን ሰርተናል። ትክክለኛ ችግሩን አውቀናል ማለት ነው። እንግዲህ እንደምታዩት የሳተላይት ሪሲቨር በማስገባት ብራይትነሱን፣ ፎከሱን በቼክ በማድረግ ሁሉንም ፓርቶች ቼክ አድርገን ቪዲዮ በትክክል መታየቱን፣ ድምጾች ምስሉ አለመቆራረጡን ወይም ደግሞ ገባ ወጣ ያለ ነገር ካለው ወይም ደግሞ ዙም ኢን ዙም አውት ነገር ካለው እሱን ሁሉ ቼክ በማድረግ በቀላሉ በእንደዚህ ልክ እንደምታዩኝ እናስተካክላለን ማለት ነው። አያችሁት? እንደገና ቼክ እያደረጉ ደግሜ ነው። ኦኬ ከዚህ በኋላ የሚሆነው ምንድነው? ቴሌቪዥናችንን መግጠም ማለት ነው። ጨርሰናል። እናንተ የሳተላይት ሪሲቨር ወይም ዲኮደር በማለት በመሰካት ኤቪው ላይ በመሰካት ድምጹን ቼክ አድርጉ። ምስሉ በትክክል መምጣቱን ቼክ አድርጉ። እኔ ለኮፒራይት ብዬ ነው ይሄን ነገር ማላደርግ። ኮፒራይት ላይ ክሌም ሊያደርግ ስለሚችል ከሪሲቨሩ ላይ የሚወጣው ምስል ሌሎች ጋር ቀድሞ ሎድ የተደረገ ሊሆን ስለሚችል ከዛ አንጻር ነው እኔ ሪሲቨር አስገብቼ ቼክ ማላደርግ። እናንተ ሪሲቨራችሁን ቼክ በመሰካት ቴሌቪዥናችሁን ቼክ ማድረጋችሁ እንዳትረሱ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።